በስሜ የሚያሟርቱ በጣም ሟርተኞች በጣም አሉ። ድሮ ብልግናውን የሚያወጣበት መድረክ ያጣ ሰው ገንዘብ ሲያገኝ መኪና ይገዛል። ከዛ በጣም ቆንጆ ወፍራም ሀብታም ባለጌ ይሆናል ማለት ነው። በአብይ ዘመነ መንግስት ደግሞ የመጣልን ሳይሆን የመጣብን ነገር ምን እንደሆነ ልንገር፣ አስፋልቶች ጠቅላላ ተወስደውብናል። የኛ አይደሉ። ያው አስፋልቱ ተወስዶብናል፣ ደጋግሜ የምናገረው ነገር ነው። በጠባብ አስፋልት በክራውድድ መንገድ የሆነ አረንጓዴ አረንጓዴ የለበሱ ጨካኝ ጨካኝ ልጆችን አሰልፈው ቀዩን ያየ አይነት ጨዋታ የለም። ቀዩን መስመር የነካ ትቀጣለህ። ምንም መብት የሚባል ነገር የለህም። በሚገርም ሁኔታ ግን የኛ ሀገር ትራፊኮች ህግን እንድታከብር ሳይሆን ሰፖርት የሚያደርጉ እንደ አንድ የገቢ ምንጭ ታይቶ እንድትሳሳት ነው የሚፈለገው። በጣም የሚገራርም ግጭት ተገጭቼ እንደዚች አልተነካው፣ ግን የሰው በጣም ሞራል ማጣትና ውድቀት እያየሁኝ ነው። የእኛን የኢትዮጵያውያንን ባህሪ ሪሰርች መስራት የሚፈልግ ሰው አስፋልት ላይ ይውጣ። ሁሉም መሪ ሲይዝ በጣም ጥሩ ባለጌ ነው። ኢትዮጵያ ኢትዮጵያውያን እያልን የምንነጋገረው ለየትኞቹ ኢትዮጵያውያን ነው እስከምትል አጋጥሞ አያውቅም። ለሴት ለእናት የማይራሩ በጣም ጨካኝ፣ ክፉ፣ ስነ ምግባር የሌለን ህዝቦች እየሆንን ያለ ነው። መኪና ይዘው የሚወጡ ሰዎች የተቀባበለ ሽጉጥ ይዘው እንደሚሮጥ ሰው ራሳቸውን ማየት አለባቸው። ሴት ሆነህ መኪና ተገጭተህ አስር ሆነው መጥተው በቃ ይረባረቡብሃል ማለት ክፉ ሰዎች በዝተዋል። በእግዚአብሔር ሀሳብ እዚህ ምድር ላይ ልሰራ የፈለገው ስራ ስላለ ነው ያቆየኝ አይደለ? ያመጣኝ ስራዬን ከጨረስኩ እሄዳለሁ። እኔም ብዙ መቆየት አልፈልግም። ከሌላ ሀገር ያሉ ክፉ መናፍስ ጠቅላላ ፈቃድ ወስደው ኢትዮጵያ የመጡ ይመስለኛል። እስቲ ከኢትዮጵያውያን ክፋት እንማር፣ በልጠውናል ምናምን ብለው ምንም አልሆንም። ዛሬም ወደፊትም ምንም አልሆንም። ኢቨን ሲስተሙን እያሻሻሉ ሁላ ያሉት ምንድን ነው ተቀጣ እዛው ቶሎ እንድትከፍል የሚያደርግ ሲስተም እና ልክ እንደ ፕሪቪሌጅ አዚፍ እንዲህ አዋጡልን ይቀላል። በጣም ክፉ ወይ በጣም ጨካኝ እንዳልሆኑ መሪዎች ትንሽ ፍንጭ የሚሰጥህ ኢቭን እንድንዝናና የሚፈልጉ ይመስላል። እንዲህ አይነት ነገሮችን ሲሰሩ ለዚህ በጣም እናጨበጭባለን። መንግስት እጁን ከኪሳችንና ከቦርሳችን ያወጣ። ኑሮ ተወዶብናል፣ ለራሳችን ቅጣቱን አንችለው። አስቱ እንዴት ነሽ? ሰላም ነው? እንዴት ነህ? አለን ሁሉ ሰላም። ደህና። እንዴት ነበረ ውሎ? ሳምንቱ እንዴት ነበር? አሪፍ ነው። ከፊል ደመናማ፣ ከፊል ፀሐይ። ሰሞኑ ትንሽ ዝናባማ ነበር እና ያው የእግዜር ነው ወይስ የአብይ እየተባለ ወጋው ትንሽ ሲቀለል ነበር። ሁልጊዜ የእግዚአብሔር ዝናብ ነው ትልቁና ቅድሚያ የሚሰጠው። በነገራችን ላይ በጣም ከተማችን ውስጥ ከፍተኛ የሆነ የትራፊክ አደጋዎች እየበዙ ነው የመጡት። በጣም አስተውልሃል? እና ይሄን ሰሞን ያው በስሜ የሚያሟርቱ በጣም ሟርተኞች በጣም አሉ። ግን በጣም ጌታ ኢየሱስ ክርስቶስ ጠባቂዎችን እየላከልኝ መላእክቶቹን ሁልጊዜ እየጠበቀኝ ነው፣ ወደፊትም ይጠብቀኛል። እና በእግዚአብሔር ጥበቃ ውስጥ በጣም አለሁኝ። እና የሚገርምህ ነገር በጣም በቃ ሟርት የሟርት አይነት ነው እንትን እየተባለ ብዙ ሰው እየደነገጠ እንደውም ብዙ ሰው እየደወለ ነው። አዎ እኔም ብዙ ዩቲዩብ ላይ እንደሱ አይነት ኒውሶችን አይቻለሁ። ፌክ ኒውሶች ናቸው። ገንዘብ አገኙ ወዳኔ እንደዚህ ሆናለች እንደዚህ ተደርጋለች እያሉ ብዙ ነገሮች አይቻለሁ። መልስ መስጠት ሞር እነሱን ፕሮሞት ማድረግ ነው ብዬ ስላሰብኩ ነበር ዝም ያልኩት። ግን በጣም በጣም ብዙ ገበያ ነው ያገኙበት፣ ብዙ ቪዮር አግኝቷል እና ብዙ ሰዎችን እያስደነገጡ ነው። እና ይሄንን የምነግርህ በምንድን ነው መሰለህ፣ ጌታ ሁል ጊዜ ጥበቃው ከኔ ጋር ነው። ምንም አልሆንም፣ ዛሬም ወደፊትም ምንም አልሆንም። በነገራችን ላይ እኔ የምሞተው የሆነ ነገር የምሆነው በእግዚአብሔር ሀሳብ እዚህ ምድር ላይ ልሰራ የፈለገው ስራ ስላለ ነው ያቆየኝ አይደለ? ያመጣኝ ስራዬን ከጨረስኩ እሄዳለሁ። እኔም ብዙ መቆየት አልፈልግም። አባዬ ጋር ቶሎ መሄድ ነው የምፈልገው። ስራ ስላለኝ ነው ያቆየኝ። የሟርተኛ የጠንቋይ የመተተኛ ድግምት ምናምን ደግሞ ምንም አይሰራብኝም። የማይጽፉት ነገር የለም።
እና ቀጥታ ስፕሪቹዋል ፋይት ነው ስፕሪቹዋል እንትን ነው እና መኪና ራሱ ግጭት ማለት ነው መኪናን መካከራት ማለት ነው በተለይ ሁለቱ የገረመኝ በጣም የሚገራርም ግጭት ተገጭቼ እንደዚህ አልተነካው ግን የሰው በጣም ሞራል ማጣትና ውድቀት እያየሁኝ ነው ሴት ሆነ መኪና ተገጭተህ አስር ሆኖ መጣው በቃ ይረባረቡባል ማለት ክፉ ሰዎች በስተዋል በኢየሱስ ስም እኔ አንዳንዴ ኢትዮጵያ ኢትዮጵያውያን ይያልን ምንነጋገረው ለየትኞቹ ኢትዮጵያውያን ነው እስከምትል አጋጥሞ ያቀ ለሴት ለእናትም ማይራሩ ይሄ አስቴር በዳን የሚለውን ስምም ሆነ ሴት ይዋን ማያቋት ግን የሆነች ሴትን አንድ ሰው መጥቶ ገጭቶ ሁሉም አንተ ላይ ተረባርበው ምናምን እንትን የሚሉ በዚህ ሁሉ ማአት ግን ጌታ ኢየሱስ ትልቅ ነው እንዴት ጭረት ያገኛት መኪና ይተርፋለች ሁለቴ አንድ ቀን ሁለቴ ተጋጭቼ ማለት ነው አንዱ ግን ያው ባለፈው አንድ የሆነ እንትን ነበር እሱ ቀለል ያለ ነው ሶስት ጊዜ ማለት ነው እኔ ጌታ ረድቶኝ በጣም ጥሩ ላይ ነው ያለሁት በጣም ግን ከተማው ውስጥ ከፍተኛ የትራፊክ አደጋ ከፍተኛ ግጭቶች እያየን ነው ይሄ ሁለት ምክንያት ይኖራል አንደኛ መኪና ይዘው የሚወጡ ሰዎች የተቀባበለ ሽጉጥ ይዘው እንደሚሮጥ ሰው ራሳቸው ማየት አለባቸው ባጃጅንም ይጀምራል ሞተር ሳይክልን any vehicle okay ስለዚህ በጣም ከፍተኛ ጥንቃቄ ያስፈልጋል በጣም ከፍተኛ ጥንቃቄ መረጋጋት ያስፈልጋል የትም አይደረስም የተጣደፈ ሁሉ አንድ ትራፊክ መብራት ሲያቆመው ሁሉ ነው ከፍተኛ የሆነ ግጭት አለ እኔማ የሆነ በቃ ይሄ ሀገሪቷ ላይ ያለው እርኩስ መንፈስ ከሌላ ሀገር ያሉ ክፉ መናፍስ ተቀላላ ፍቃድ ወስደው ኢትዮጵያ ይመጡ ይመስለኛል እስቲ ከኢትዮጵያውያን ክፋትን ማር በልጠውናል ምናምን ብለው እና ይሄን ዘመን ደግሞ የመኪና ግጭት የሚያመጡ ነገሮችን ያደረጉ ያሉ እስኪ መስለኝ ድረስ በጣም ከፍተኛ ችግር አለ እና የኛ ነው ኢትዮጵያውያንን ባህሪ ሪሰርች መስራት የሚፈልግ ሰው አስፋልት ላይ ይውጣ ሁሉም መሪ ሲይዝ በጣም ጥሩ ባለጌ ነው ቀድም ያለ ሰው ሰጠህ ብሎ አሻገርክ ብሎ ሙልጭ አርጎ ይሰድብሃል ከኋላ ያለው በጣም ጥሩ ባለጌ ማለት ድሮ ብልግናውን የሚያወጣበት መድረክ ያጣ ሰው ገንዘብ ሲያገኝ መኪና ይገዛል ከዛ በጣም ቆንጆ ወፍራም ሀብታም ባለጌ ይሆናል ማለት ነው ማይሰዳደብ የለም የሚሰዳደቡ ስድብ ይዘገንናል ሪስፔክት የለም ቀድሚያ መስጠት የለም ማሻገር ነውር ነው እና ይሄን በምን ታያለ ብዙ ጊዜ ሰዎችን ስታሻግር ይገርማቸዋል ያመሰግኑዋል ለመኪኖች ሊዞር ሲል ቅድሚያ ሲሰጠው ገርሞት ነው የሚያመሰግንህ ማይታሰብ ነገር እና ሁላችንም መንግስትን አገዛዝን ስርዓትን እናብጠለጥላለን አይደል ራሳችንን ግን እንየውስቲ በጣም ጨካኝ ክፉ ስነ ምግባር የሌለን ህዝቦች እየሆንን ያለ ነው ልጆቻችን ሁሉ ያሉ እኔ አሁን በፊት ስነዳ እናደድ ነበር ያው ያናድድሃል ምክንያቱም እዛ ጋር የምትሰራው ስተት ይቅርታ ብለም ታልፎ አይደለም በአንዴ ስተት የሰው ነፍስ ልታጠፋት ትችላለህ በአንድ ስተት ትልቅ ኢኮኖሚካል ችግር ልትፈጥር ትችላለህ ለዚህ ነው ኢሞሽናል የምትሆነው እና ልጆቼን ጭኜ በሚሄድበት ሰዓት ግን እነሱን ያሰብኩንት ማለት ጀመርኩና ከባባድ የሚያናድዱ ነገሮች ያጋጥሙና አልፌ ውይ እግዚአብሔር ይገስጽል እንዴማ ተቀየርሻሉኝ ማለት ነው መቼ ነው የመሰለ የዛሬ 10 አመት ምናምን ያሉኝ ነው ምነግር ሳይለካውነትም ተቀይሬያለሁ ቢያንስ ማውራውና ማደርገው ነገር እንዲመሳሰል በማረገው ጥረት ራሴን ንዴቴን ምንን ሆልድ ማድረግ ጀመርኩኝ ስለዚህ ሌሎች ሹፌሮችም በአብዛኛው ትምርት ቤት ተማሪ የሚያደርሱ ምናምን ወላጆች ናቸው እና ልጆቻቸው የሚነግሯቸውን ነገር አይደለም የሚሰሟቸው ከሚያደርጉት ነገር ነው የሚኮርጁት ነገ መሪሲስ አባቱን ወይ እናቱን ነው የሚሆነው አንድ ልጅ ስለዚህ ፕሊስ እንከባበርን ዋደድ ኢትዮጵያን ወዳለው ማለት ህዝቡን ከመውደድ ይጀምራል ለእግረኛ ቅድሚያ መስጠት ነው አይደለም ለሚታጠፍ መኪና ቅድሚያ መስጠት ነው አይደለም ወደ ኋላማ የምትነዳ ከሆነ በጣም ነው የምታዝነው ምክንያቱም ማንንም ቅድሚያ አይሰጥህም እና ሁሉም መኪና ከዚህ በፊት ወደ ኋላ ነርቶ ማያቅ አዙሮ የማያቅ እንደገና መኪናውን አቁሞ በእግሩ ሄዶ ማያቅ ነው የሚመስልህ ያለው ጭካኔ
እና የመጨረሻው ዘመን ትውልድ ላይ ያለ ምልክት ችኩሎች ይላል። ማመሰግኑ ራሳቸውን የሚወዱ ገንዘብ የሚወዱ ምቾት የሚወዱ ከእግዚአብሔር ይልቅ ምናምን የሚለው ካራክተር በጣም እየታየብን ነው። እና በዚሁ አጋጣሚ የትራፊክ ደህንነት ያው ስፖንሰር አድርጉኝ አልላችሁም። ትራፊኩም ታውቃለህ፣ ከተማው ፈሶ በደንብ ነው የሚቀጣህ። እንደውም ትራፊክ ሲቀጣህ እንደሆነ እኔ የሚገባኝ የትራፊክ ምልክትና ቅጣት የሚገባኝ እንደሆነ ልንገርህ፣ ጥፋት ማጥፋት የለብህም፣ ህግም ማክበር አለብህ። ህግ የበላይ መሆን አለበት። ስለዚህ ትራፊክ ስታይ ብቻ አይደለም ህጉን የምታከብረው፣ ህጉ አይምሮ ውስጥ ተቀምጦ ሁልጊዜ ህግን ስታከብር ያንተን መብት ይከበራል ማለት ነው። በሚገርም ሁኔታ ግን የኛ ሀገር ትራፊኮች ህግን እንድታከብር ሳይሆን ሰፖርት የሚያደርጉህ እንደ አንድ የገቢ ምንጭ ታይቶ እንድትሳሳት ነው የሚፈለገው። አንተ ተሳስተህ ቅጣት በቃ አለቀ፣ ምህረት የሚባል ነገር የለም። ባይዘቦይ መንግስትም እቅድ አለው ታውቂያለሽ። በአመቱ መጨረሻ ከትራፊክ ቅጣት መሰብሰብ የሚፈልገው ልክ ለምሳሌ አሁን ከገቢዎች እና ጉምሩክ ከነጋዴዎች የሚሰበስበው ግብር ፕላን እንዳለው ይህን ያህል ገንዘብ መሰብሰብ እፈልጋለሁ እንደሚለው በትራፊክ ቅጣት ይህን ያህል ገንዘብ መሰብሰብ እፈልጋለሁ ብሎ መንግስት ፕላን ያደርጋል። ስለዚህ ያንን ፕላን ሚት መደረግ አለበት። ገብቶሻል? ስለዚህ ትራፊኮች ምናምን ህግ ከማስከበር ባለፈ ያንን ፕላን መተግበር አለባቸው። ያን ገንዘብ መገኘት አለበት ከትራፊክ ቅጣት። ኢቨን ሲስተሙን እያሻሻሉ ሁሉ ያሉት ምንድን ነው? ተቀጣህ እዛው ቶሎ እንድትከፍል የሚያደርግ ሲስተም እና ልክ እንደ ፕሪቪሌጅ አዚፍ እንዲህ አዋጡልን ይቀላል። ሰው ስርዓት እንዲይዝና በትራፊክ የሚቀጣ ሹፌር ቁጥር በዚህ ወር ቀነሰ የሚል ፖዘቲቭ ዜና ቢሰሩ ገንዘቡ በረከት ይኖረዋል። እግዚአብሔር ምስክሬ፣ በግፍ የተገነባች ሀገር። ያው አስፋልቱ ተወስዶብናል፣ ደጋግሜ የምናገረው ነገር ነው። በጠባብ አስፋልት በክራውድድ መንገድ የሆነ አረንጓዴ አረንጓዴ የለበሱ ጨካኝ ጨካኝ ልጆችን አሰልፈው ቀዩን ያየ አይነት ጨዋታ የለም። ቀዩን መስመር የነካ ትቀጣለህ። ምንም መብት የሚባል ነገር የለህም። እና መንገድ ትራንስፖርት ምን እየሰራ እንዳለ እዚህ ሀገር ላይ የሳይክል መንገድ ተብሎ አሁን በለቡ በኩል በጣም ብዙ ሚሊዮን ብር ወጥቶ የተሰራ መንገድ ነው። ይሄ ህዝቡን ዘመናዊ ማድረግ ማዘመን ምናምን የሳይክል መንገድ እና የአስፋልት መንገድ መኖር አሪፍ ነው። ግን ይሄ አዲስ ቤቶች ሲሰሩ አዲስ የከተማ ፕላን ሲሰራ አብረ የምታወጣው ነገር ነው መሆን ያለበት። በስነ ስርዓት ታስቦበት የሳይክል መንገድ ፕላን ተደርጎ ቢሰራ አሪፍ ነው። ድሮ የተሰራ አሮጌ መንገድ ላይ ለመኪና እንኳን የማይበቃ ላይ የሆነ ነገር ደርድረህ ለሳይክልም ጥቅም የማይውል አንተ ደግሞ እዛ ጋ ፓርኪንግ የለም ለምሳሌ ያህል ማቆም እዛ ቦታ ላይ አቁመህ ገበያ መገበያየት አትችልም። ሰው ግን ሱቅ ይከፍታል፣ ግብር ይከፍላል። ሰው የት ጋር አቁሞ ነው የሚገዛው? በክፋት የተሰራ ህግ። ኤድናሞል አካባቢ ያለውን አስፋልትና ኤድናሞልን አካባቢ ያሉትን ቢዝነሶች በጣም ገበያ እንዲያገኙ ለማድረግ የተደረገ ሴራ ተብሎ የሚወራ የውስጥ የውስጥ ወሬ አለ። የዓለም ሲኒማ በኩል ያለው ዋናው የቦሌ አስፋልት ጠቅላላ ኖ ፓርኪንግ ነው የተደረገው። ኖ ፓርኪንግ ጠቅላላ። ከዛ ህንፃዎቹ ብዙዎቹ በመንገድ ስራ ምክንያት እየከሰሩ ነበር። ጭራሽ ፓርኪንግ ሲከለከል ደግሞ በቃ አሮጌ ቦሌ ሆነ ይሄኛው። እና ሀት የሆነ ቦሌ በዚህ በኤድናሞል ሳይድ ያለ ሆነ። ይሄ ፖለቲካል ደባ ነበረ፣ ቢዝነሱን ወደዚህ የማዞር ነገር ማለት ነው። እና አሁንም ጎሲፕ ምናምን አይደለም የምናወራው፣ ህዝቡ የሚያወራውን ነገር ነው። ይሄ ደግሞ እኛ የምናወራው ነገር በመረጃ ያልተደገፈና የተሳሳተ ከሆነ ወጥተው ማስረዳት አለባቸው። በአብይ ዘመነ መንግስት ደግሞ የመጣልን ሳይሆን የመጣብን ነገር ምን እንደሆነ ልንገር፣ አስፋልቶች ጠቅላላ ተወስደውብናል። የኛ አይደሉም። አሽከርካሪዎች አስፋልት ላይ መብት የላቸውም። ማቆም ክልክል ነው። በቃ ዝም ብሎ ድንገት ተነስተው የትራፊክ ቁጥር ለመቀነስ ሰው በመኪና ብቻ ሄድ በእግር ይሂድ ብለህ አንተ መሀል ከተማ የሚኖረውን ህዝብ አፈናቅለህ ዳርዳር ላይ እንዲኖር ካደረግክ በኋላ ስራ ለመግባት 4 ሰዓት እየነዳ 3 ሰዓት እየነዳ በእግር ሂድ ትለዋለህ እንዴ? ነውር እኮ ነው። ይኸውልህ የምትኖርበትን ሀገር ሁኔታ ማጥናት አለብህ።
ሰው ደግሞ ሲፈልግ ነው በእግር መሄድ ያለበት። እንኳን በእግር ሄደ በመኪና ሄደ እኮ አደርስም። በጠባብ አስፋልት ላይ በቃ በዚህ ጋር መንዳት አትችልም ትባልና ትቀጣለህ ማለት ነው። ይሄ የሳይክል ተብሎ የተገነባው መንገድ ወይ ለሳይክል አልሆነ ወይ ለመኪና አልሆነ ያለውን ችግር እያየህ ነው። እና ዝም መባል የለበትም የአዲስ አበባ መስተዳደር። ባይዘይ ባለፈው ካወራ ነው ጊዜ በኋላ ፓርላማ ውስጥ የአዲስ አበባ ተወካዮች አሉ አይደለ? ጥያቄ ሲጠይቁ አይቻለሁኝ። የኛ የምናወራው አይነት ነው፣ በጣም ደስ ብሎኛል። ስለዚህ ጥያቄው ደግሞ ወደ መልስ መሄድ አለበት። መንገድ ትራንስፖርት ኢትዮጵያ ላይ ምን እየሰራ ነው ያለው? ባይዘይ በርካታ የመንግስት አካላት የእኛን ፕሮግራም እንደሚከታተሉ ታውቃለሁኝ። እና ደግሞ እያየንም ነው ደግሞ አንዳንድ ነገሮች ሄደው ተጽዕኖ ሲፈጥሩ እያየን ነው። እና አሁንም ለዛ ነው የምንናገረው፣ ህዝቡ ጋር ያለውን ነገር አውጥተን የምንነጋገረው። ይሄ ሶሻል የሆነውን አንዳንድ ነገር የምናወጣው መንግስት ሰምቶ የሚታረሙትን ማረም እንዲችል ነው። እና በተለይ ደግሞ አሁን ለሳይክል መንገድ ላልሽው ጥሩ ምሳሌ የቸርችል መንገድ ላይ የተሰራው የሳይክል መንገድ በጣም ጥሩ ምሳሌ ይመስለኛል። ሀሳቡ በትክክል ኢምፕሊመንት የተደረገበት ቦታ እሱ ነው። ለምሳሌ የለቡ መንገድ ለሶስት መኪና እንዲያሳልፍ ነው የተሰራው። ከዛም በኋላ ደግሞ የአንደኛው መኪና ቦታ ተወሰደ፣ ፓርኪንግም አይኖርም። ከዛ ሁለት መኪና የሚተላለፍበት ነው የሚሆነው። ከዛ ደግሞ እዛ ታይም ላይ እዛ ቦታ ላይ ያለው ደግሞ ጃም ታውቂዋለሽ፣ ማታና ጠዋት ላይ በተለይ። ግን ይሄ የቸርችል መንገድ በጣም ጥሩ ለሳይክል ጥሩ ተብሎ አሁን እሱ ፐርፐዝሊ መንገዱ በአዲስ መንገድ ስለተሰራ የመንገድ ምሳሌ የሚሆን ነው። አሁን እኛ እዚያ እየተናገርን ያለ ነው ማንን ነው መሰለ የተሳሳቱና የተበላሹ የሚመስለንን ነገሮች ህዝቡ መሬት ለመሬት የሚያወራውን ነገር ጮክ ብለን ስንናገር ትኩረት እንዲያገኝ ነው። ሌላ ሞቲቭ የለንም። እዚህ ምድር ላይ የምንቆየው ትንሽ ጊዜ ነው። በምድር ስንኖር ተመችቶን እንድንኖር ገዢና ተገዢ ቦታውን እንዲይዝ የሹፌሮችን ድክመት ተናገርን፣ የእግረኞችን ድክመት ተናገርን፣ ከዛ ደግሞ ቀጥሎ የመንገድን ድክመት ተናገርን፣ የትራፊኩንም ተናገርን። አሪፍ ደግሞ የሰሩትን ደግሞ እናደንቃለን። ቸርቸር ጋር የተሰራው ዴሊበሬትሊ ግርግዳ እየፈረሰ በጣም የሚደነቅ ነገር። ለምሳሌ ያህል የመንግስት መስሪያ ቤትን መንካት ክልክል ነበር አይደለ? ፖስታ ቤትን ያህል ነገር በጣም በቃ ሚኒስቴሮች የቆዩበት ህንፃ ፈርሶ ለእግረኛ የተሰራው እንትን ያለው በጣም የሚደነቅ ነገር ነው። ደክሞ አረፍ የምትልበት በዛ በኩል እኔ አሁን ድራይቭ ማድረግ በጣም ደስ አይለኝም ነበር ድሮ። አሁን ግን ሆነ ብዬ ሁላ በዛ ጋር ሄዳለሁ እና አንድ ቀን እንደውም ወክ ማድረግ ምናምን ይኸው ያምርሃል። እና በጣም ክፉ ወይ በጣም ጨካኝ እንዳልሆኑ መሪዎች ትንሽ ፍንጭ የሚሰጥህ ኢቭን እንድንዝናና የሚፈልጉ ይመስላል እንዲህ አይነት ነገሮችን ሲሰሩ። ለዚህ በጣም እናጨበጭባለን፣ በጣም አሪፍ ነው። ግን የህዝቡ ኑሮ ውድነት እንደዚህ አንጎል እያደረገ የከተማ ህዝብ፣ በዚህ ላይ ደግሞ መንግስት ለወጣቶች ስራ ፈጠራ በሚል ሮንግ ስልጣን በመስጠት በጥላቻ ላይ የተመሰረተ ይሄ የሌባና ፖሊስ አይነት የትራፊክ ቅጣቱ መብዛት እንደዚህ ምናምን መብዛት ትክክል አይደለም። የምንዋደድ ህዝቦች ብንሆን ምን አለበት? በረከታችን አይበዛ? በጣም እኮ ደስ የሚል ነገር ነው። እውነቴን ነው። እስካሁን በደንብ ጥሩ አድርገን ተጠላልተናል። ጥሩ አድርገን በደንብ ህዝቡን ጥሩ አድርገን አናክሰነዋል በተለያየ ነገር። አሁን ደግሞ ብናፋቅረው ምን አለ? አሁን የቸርቸር ጎዳና ወክ ለማድረግ ደስ ይላል አይደለ? ስንዋደድ እኮ ነው አይደለ? በእግራችን መሄድ ኮንፊደንስ የሚኖረን በእግራችን ስንሄድ ግን እርስ በርስ በሃይማኖት በፖለቲካ አስተሳሰብ በብሔር አስተሳሰብ አጣልተውናል፣ ለያይተውናል። ለያይተውን እርቀታችንን አስፍተው ስንተያይ እየተገለማመጥን እኮ ነው የምንሄደው ማለት ነው። ባለስልጣናቱም ደግሞ እንዲከበሩ እንደ አውሮፓ ሀገር ጠቅላይ ሚኒስትር ማን ነው ጠቅላይ ሚኒስትሩን እንኳን ሳይሆን ሌሎች ሚኒስቴሮች በባቡር ተሳፍረው ይሄዳሉ። ከህዝብ ጋር ተቀላቅለው ከህዝብ ጋር ተቀላቅሎ ወክ የሚያደርግ መሪ መፍጠር የሚፈልጉ ከሆነ አሁን ጊዜው ነው ብዬ ነው የማስበው። እና ያሉ ችግሮች የምናወራው ለዚህ ነው። መንግስት እጁን ከኪሳችንና ከቦርሳችን ያውጣ። ኑሮ ተወዶብናል። ለራሳችን ቅጣቱን አንችለውም። እውነት እና ይህን ነው የምልህ።